نصانتاچننا ماننتاچن باگنينبت بزيوك 18ኛውን የብሔር ብሔረሰቦችና ህዝቦች ቀንን ማክበራችን የደስታ ስሜት ፈጥሮብናል ሲሉ ያላማጣ ከተማና የራያ ያላማጣ ወረዳ ነዋሪዎች ተናገሩ። ነዋሪዎቹ 18ኛውን የብሔር ብሔረሰቦችና ህዝቦች ቀንን የተለያዩ በጎ ተግባራትን በማከናወን አክብረውታል። መረጃው የሰሜን ወሎ ዞን መንግስ ኮሙኒኬሽን ጽፈት ቤት ነው። ግዛቸው ያረጋል ያቀርባል። የአላማጣ ከተማና የራያ አላማጣ ወረዳ ነዋሪዎች 18ኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀንን በደም ልገሳ በከተማ ጽዳትና የተቸገሩ ወገኖችን በመርዳት አክብረውታል። ነጻነታችንንና ማንነታችንን ባገኘንበት በዚህ ወቅት በዓሉን ማክበራችን ልዩ ስሜት ፈጥሮብናል የሚሉት ነዋሪዎቹ ከስጦታ በላይ የሆነውን ደም በመለገሳችንም ተደስተናል ብለዋል። አውላው ገንደራሽ ወገን ነውና ለተጎዱ ወገኖቻችን እንዲሆን ደም እየሰጠን ነው በዚህ ማለት ለኔ ትርፍ ከሆነው ደም ወገኔ ሳካፍል በትልቅ ደስታ ነው የሚሰማኝ ማለት ነው። ደስተኛ ነኝ በጣም ለዚህ በቅተን እንደገና አንዲት እናት በደም ጦት እንዳትሞት ደም በመለገሴ በጽፈት ቤቴ በኮሙኒኬሽን ጽፈት ቤት ስም ነው እንደውም ደስተኛነቴን የምገልጸው። ስራም ሰጠው በብሔር ብሔረሰቦች ምክንያት በማድረግ ነው ዛሬ ደም እየሰጠን ያለነውና ነጻነታችን ለመጀመሪያ ጊዜ እንደዚህ ምናከብረው ለመጀመሪያ ጊዜ ስለሆነ ካሁን በፊት እንደዛ አይነት ነጻነት አልነበረንምና ይሄ ራሱ ለኔ ተአምር ነው። አቶ አለቃ መላካ በበባላለሁ የ202ኛ ኮር የመድፈኛ አባል ነኝ። በዓሉ መክበር በማድረግ ለደም ለመለገስ መጥቻለሁ። ደም ለመለገሰውም ዚም የትም ሀገር ኢትዮጵያ የሆነች ሁሉ እናቴ ስለሆነች ለእናቴ ደም ለመለገስ ነው የመጣሁት። ምክትል 10 አለቃ ሻምበል ታደለ እባላለሁ ከ802ኛ ኮር። የኔ ደም የሌሎች ህይወት የሚተርፍበት ህይወት ከሆነ ዛሬም ነገም ቢሆን ለመለገስ ፍላጎት አለ። ለ30 አመታት ያህል ማንነታችን ተነፍጎ በመቆየቱ ቀኑን በነጻነት አናከብርም ነበር ያሉት ነዋሪዎቹ ዛሬ ግን ማንነታችን ተከብሮ በቋንቋችን በደስታ እያከበርን ነው ብለዋል። ከዚህ በፊት እንዴት እንደሚከበር አናቀውም በቃ ታፍነን ነበርው። ነጻነት የለም ዛሬ ነው የመጀመሪያ ጊዜ ነጻነታችን አግኝተን ደም ለመለገስ ራሱ የተነሳሳው። ይሄ የራያ በነጻነት እያከበረ ይገኛል በአሁኑ ሰዓት ማለት ነው። ለየት የሚያደርገው ነጻው ነው የሚያከብረው ያለው በሆን ሰዓት። ያላማጣ ከተማ ከንቲባ ኃይሉ አበራ የከተማው ነዋሪዎች በነጻነትና ያለማንም ቀስቃሽ በራሳቸው ተነሳሽነት በቋንቋቸውና በባህላዊ አልባሳታቸው በዓሉን በአደባባይ እያከበሩት ነው ብለዋል። እንግዲህ ከባለፈው አንድ አመት ወዲህ የትኛው ማይነት ሰልፍ የትኛው ማይነት እንግስቃሴ በራሱ በህዝቡ ይወጣ እንጂ በማንም ተከፍቶ ይወጣል። ቀደም ሲል የነበረው ያው በቅጣት በግፊት በማስጠንቀቂያ ሌሎች ነገሮችን ተደምሮበት ነው። ዛሬ በነጻነት ባህሉን ወጉን በማንጸባረቅ ጥያቄዎችን ሰላማዊና ሰላማዊ በማድረግ የትኛውንም ጥያቄ በህግና በህግ አግባብ በማቅረብና በጥያቄው እንዲመለስ ጫና በመፍጠር ነው። የራያ አላማጣ ወረዳ ዋና አስተዳዳሪ አቶ ሞላ ደርበው በበኩላቸው ከ33 አመታት በኋላ በቋንቋችንና በባህላችን 18ኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀንን ማክበራችን በዓሉን ልዩ ያደርገዋል ብለዋል። ከምንም በላይ ደግሞ አማራንን ሳይሆን አማራነን ብለን አጀንዳችን ሁሉ ማንነት ማንነታችን አማራ ቁመናችን አማራ ግብራችን አማራ ደስታችን በአማርኛ ሀዘናችን በአማርኛ ቅንያችን በአማርኛ ትምህርታችን በአማርኛ ቅዳሴያችንም ወልያችንም በአማርኛ አድርገን ራያ ወሎ አማራ ሆነን የምናከብረው በዓል መሆኑ ነው።